Today we will see about model versioning, hyperparameter tuning, and cross-validation. ሶስት ኮንቲኒቲ ተያያዥ የሆኑ ኮንሰፕቶች ስለሆኑ ነው እንጂ ያው ስሜ ምናምን ድምፄ ምናምን ካልተሰማችሁ ያው የከንስቶክ ሚን ናይትንቴልሚሽን ስለማላያችሁ ካላየሁ ሶስት ትልቅ የሚመስሉ አክቹዋሊ ትልቅ ኮንሰፕቶች ናቸው፣ ግን ደግሞ ሰምሃው ተያያዥ ስለሆኑ ዌር ጎነ ሲ እንዴት እንደሚያያዙ እና ራፍሊ ነው ሃው ዴይ አር ሪሌትድ ኤንድ ሃው ዌ ካን ዱ ሜይንሊ ፎከስ ማድረግ የሚኖርባችሁ አንዱ ፖይንት ላይ ይሆናል። ኦንሊ ፎር ዲስ ዊክ ግን ደግሞ ዲፕሊ ስለምንመለስበት ዩ ኒድ ቱ ሃቭ አይዲያ ዌር ዘ ቤዝ አይዲያ። ሶ ዘ ፈርስት ዋን ኢዝ ሞዴል ቨርዥኒንግ ወይ ደግሞ የሞዴል ቨርዥኒንግ። ከዛ ዋት ኢዝ ሞዴል ቨርዥኒንግ? ሶ ማሽን ለርኒንግ ሞዴሎች ዴይ ኢቮልቭ ኦቨር ታይም ዊዝ ቼንጂንግ ዴታ ፊቸርስ ኤንድ ሃይፐር ፓራሜተርስ ራይት። ሞዴል ቨርዥኒንግ ብለው የሚጠቅመን ፎርጌት ኖት እና ትናንት እንዳለው ዊ ኒድ ቱ ፓስ ዶስ ስቴፕስ አይደለም። መጀመሪያ ኢቫሉዌት አድርገን ምናምን ኮምፔር የምናደርገው ምናምን ዊ ኒድ ቱ ቹዝ አንድኛው ሞዴል ሌላኛው ኦቨር አደር ሞዴል እንዴት ፐርፎርም እንዲያደርግ። ሶ አት ደ ኢንድ ትሬን የተደረገ የተዘጋጀ ዴታ ካለን እሱ የትኛው ሞዴል በደንብ ይሰራል የሚለውን ፕሮሰስ ወይም ፓይፕላይን ለማቅለል ዊ ዩዝ ሞዴል ቨርዥኒንግ ኦር we will save the models train ያደረግናቸው hyperparameter tuning እንጠቀማለን። train ያደረግናቸው ሞዴሎች we can choose them ማለት ነው። so ምንድነው የሚለው? so model versioning is the process of keeping track of different versions of a model to ensure reproducibility. so helps in comparing model performance across iteration. there are different types of tools that are used for tool for yeah for model versioning. ኤምኤል ፍሎው አለ ኤንድ ቢቢሲ አለ ኤንድ ዊ ካን ኦልሶ ዩዝ ጊት። ብዙ ጊዜ የምንጠቀመው ፍሬምወርክ ኤምኤል ፍሎው ነው፣ ግን አይ ዲድንት ሲ ኢት ኢንክሉድድ በዚህ ዊክ ቻሌንጅ ላይ ኢንክሉድ አልተደረገም። ሶ ዴር ዊል ቢ ኤ ቻሌንጅ ዳት ዊል ኢንክሉድ ኤምኤል ፍሎው፣ ግን ደግሞ ፎር ሚንዋይል ዊ ካን ጀስት ዩዝ አሁን ቻሌንጃችሁ ላይ ሜንሽን የተደረገው ሴራላይዝ ማድረግ ማለት ነው። ሶ ዊ ካን ጀስት ሴቭ ዘ ሞዴል እና ብቻ ስንባስፈለጉን ጊዜ ኮል እያደረግን ከነሱ ለመጠቀም ማለት ነው። ሶ ዋይ ቨርዥን ሞዴል አለው ዩዝ ትራክ ኤንድ ኮምፔር ሞዴል ፐርፎርማንስ ኦቨር ታይም እዛ ኢንሹርስ ዳት ሞዴል ዩዝ ኢን ፕሮዳክሽን አር ሪሊያብል ኤንድ ሪፕሮዲውሰብል enables management of multiple model in parallel during experimentation and now useful for auditing regulatory compliance by ensuring you can recreate the model used at any given point. So main idea na lacho beka one no reusability, you know, you can define, you can, you know, give different types of definition for that now. So what are the other concept that we're going to look at is hyperparameter tuning. Also I believe that we need you on a deep you on a maybe come jamaya what is parameter, what is tuning, milon part since hyperparameter tuning them in the enten in the like in the specific on a challenge mention አልተደረገም ግን ደግሞ in order to choose like our model versioning ነው የምንጠቀም ከሆነ which means የተለያየ አይነት ሞዴሎች ወይ ሞዴል ላይክ ልንሞክር ነው ማለት ነው። ሞዴሉ ሴቭ ያረከ ሞዴሉ ሴቭ ይሶ ላይክ ለምን ሴቭ እናረከው እና የሚለው አንደኛ የተለያየ ሞዴል ሊሆን ይችላል፣ ሁለተኛ ደግሞ the same model with different type of implementing the model ሊሆን ይችላል። ኦኬ with different hyper parameters or with different parameters even like matrix of chatchen yeleyaye biyon chal model ne tetekamno. so endeza sihon we need to like one of the matrix that we can change and then as model ye tetekamen performance la mashashal hyper parameter tuning la tetekamno chal. so on the basis what is tuning maybe let's hear from you ski tuning gamden tun mark እንትን ስክሪኒ ላይ እዛው ቀረ እንጂ እያየኋችሁ ነው። ወደ እናንተ ተመልሻለሁ። ዋርስ ሃይፐር ፓራሜትር ቱኒንግ ሃይፐር ፓራሜትርን ተውትና ዋርስ ደ ላይክ ቤዚክ አይዲያ ኦፍ ቱኒንግ ነገሩ። እሺ በረከት በረከት ወንዱ ይሰማል ይሰማል አይ ቲንክ እኔ ፋይን ቱኒንግ ምናምን ምናልባት ጀነሬቲቭ ኤአይ ላይ ነበረ ለምሳሌ
ላርጅ ላንጉጅ ሞዴሎችን ወደምንፈልገው ላንጉጅ ፋይንቱን ማድረግ እንችላለን፣ ወይም ደግሞ ወደምንፈልገው ኢንስትራክሽን እንዲሰጡን ፋይንቱን ማድረግ ይቻላል። እና ቱኒንግ ማለት ወደምንፈልገው ነገር እንትን ማለት ነው አይደለ? በምንፈልገው ነገር ኢንስትራክሽን መስጠት ወይም ደግሞ ጋይድላይን መስጠት ማለት ነው። ቴንክ ዩ በረከት። ሶ አሁን እንዳለው ለምሳሌ ዊ ዩዝ ፋይን ቱኒንግ ኤልኤልኤሞች ላይ ምናምን ትላልቅ ሞዴሎች ላይ አሁን የሆነ የተሰራ ሞዴል ቢኖር በረከት ኃይሉ ደግሞ ደ ፕሮሰስ ኦፍ ሴሌክቲንግ ቤስት ፓራሜተርስ ኦፍ ደ ሞዴል ዛት ካን ጊቭ ቤስት ፐርፎርማንስ ዛት ኢዝ ዘ ዴፊኒሽን ኦፍ ቱኒንግ። በረከት ኃይሉ ቴንክ ዩ። ሶ በረከት እንዳለው ለምሳሌ አሁን ኢቨን የጂፒቲ ሞዴሎች ምናምን ዴይ ካን አንደርስታንድ እንግሊሽ ከዛ ዊክን ሀቭ ኖርማል ኮንቨርሴሽን ምናምን አይደለ። ሶ ሌላ ሞዴል ቢውል ሳናረግ ቤዝድ ኦን ዶስ ሞዴል ያንን ሞዴል ተጠቅመን እኛ ግን ለሌላ ፋንክሽናሊቲ ማዋል ከፈለግን ፋይንቱን እናረጋቸውና ከዛ ለሌላ ፋንክሽናሊቲ ሊትራሊ ለሌላ ፋንክሽናሊቲ መጠቀም እንችላለን ማለት ነው። አሁን ለምሳሌ እንደ አዲስ በአዲስ ዴታ ቱን ማድረግ በአዲስ ዴታ ማስተማር እንደማለት ነው። አሁን አማርኛ አንደርስታንድ እንዲያደርግ ከፈለግን አዲስ አማርኛ ዴታ አምጥተን የጂፒቲ ሞዴል ኦልሬዲ ኤግዚስት የሚያደርገውን ጂፒቲ ሞዴል ቱን ብናደርገው አማርኛ አንደርስታንድ ወደ ማድረግ ይሄዳል። ሶ ዳት ኢዝ አንድን ሞዴል ይዘን አንድ የተሰራ ሞዴል ይዘን ወደ ራሳችን የምንፈልገው ዳይሬክሽን ማምጣት ኢዝ ዘ ዴፊኒሽን ኦፍ ቱኒንግ። ፋይን ቱኒንግ ሲሆን በዛ ሜትድ ይሆናል። ሃይፐር ፓራሜትር ቱኒንግ ሲሆን ደግሞ ላይክ ስፔሲፊክ የሆኑ ፓራሜትሮችን ቱን ማድረግ ነው ማለት ነው። አሁን ሃይፐር ፓራሜትር ሲሆን በረከት ኃይሉ እንዳለችው ዘ ፕሮሰስ ኦፍ ሴሌክቲንግ ቤስት ፓራሜትር ኦፍ ዘ ሞዴል ዛት ካን ጊቭ ዘ ቤስት ፐርፎርማንስ ኦፍ ፓራሜትር መምረጥ ነው ማለት ነው። ፓራሜትር ስንመርጥ ግን ሃይፐር ፓራሜትር ላይ ዲፔንድ አድርገን ነው የሚሆነው አይነት ነው። ሶ ላይክ ዱ ዩ ጌት ዘ አይዲያ ኦፍ ቱኒንግ ሲጀመር ኤቭሪዋን። እሺ ዘላለም ቴንክ ዩ። ያልገባችሁ ደግሞ ታምስ ዳውን the process of selecting appropriate hyperparameter to improve the performance of our model and to reduce overfitting. Yeah. Overfitting ማለት ጌታ ወን ቴንክ ዩ ለካ ዴታዎቹ ማለትም በቃ በጣም እንሰራለን አይነት ስትራቴጂ ሲኖራቸው ነው overfitting የምንለው። Like we're going to give every right decision. So ምን አይነት ነገር ያመጣል? ይሁን አንድ አይነት ዳይሬክሽን እየተከተልን ነው ማለት ነው። ሶ ራንደም የሆነ አዲስ ዴታ ወይም ደግሞ ያንን ፎርማት የተከተለ ያልተከተለ አዲስ ዴታ ቢመጣ ፕሪዲክት አያደርጉትም። ሶ ዳት ኢዝ ኦልሶ አንድ ፕሮሰስ ነው። ሃይፐር ፓራሜትር ቱኒንግ ኦቨርፊቲንግንም እንትን ሬዲዩስ ለማድረግ ይጠቅመናል። እሺ ሶ ሃይፐር ፓራሜትር ቱኒንግ አር ሴቲንግ ዳት ኮንትሮል ዘ ለርኒንግ ፕሮሰስ ኦፍ ኤ ሞዴል። ማለትም ለርኒንግ ሬት አለ፣ ትሪ ዴይዝ አለ። ሶ ምንድነው እዚህ ጋር ኮንስታንት ሆነን ዊ ካናት ስቴት ዘ ፓራሜተርስ ቢካዝ ዴር አር ዲፍረንት ታይፕስ ኦፍ ፓራሜተርስ። ኦኬ ሶ ሃይፐር ፓራሜተር ስንል እና ፓራሜተር ስንል ስፔሲፊክ ታይፕ ኦፍ ሞዴል የተለያየ ነው። ሃይፐር ፓራሜተር ስንል ፓራሜተር ቱኒንግ ስንል ዳታውን ትሬን ካረግ ምናምን በኋላ ዊ ካን ሲ በዛኛው ዴታ ምን አይነት እንትን አለው ብለን ትሬን ካረግን ኦር ፕሪዲክት ካረግን በኋላ ሃው ዘ ሞዴል ኢዝ ሪአክቲንግ ምናምን የሚለው ትሬን ካደረግን በኋላ ስናየው እና ዲሳይድ ስናደርግ እነሱ ፓራሜትር እና ስንቀይራቸው እነሱ ፓራሜትሮች እነሱ ቫሊዎች ፓራሜትር ይባላሉ። ሃይፐር ፓራሜትር ግን ከመጀመሪያውኑ ለሆነ የሚሰጠው ዴታ ከዴታው ቶሎ እንዴት መማር ይችላል የሚለውን ነገር ዲሳይድ ለማድረግ ወይም ለርኒንግ ሬቱ የሞዴሉ ማለት ነው እንዲፈጥን የምንቀይራቸው ፓራሜትሮች ናቸው ማለት ነው። ሶ ሃይፐር ፓራሜትር ቱኒንግ ኢዝ ዘ ፕሮሰስ ኦፍ finding the optimal set of hyper parameters that gives the base model performance, which is exactly Barakat is asked to match. Unlike model parameters, hyper parameters are external to the data and model need to be set before the training. So like training ka mejemera chin bafit no hyper parameter chin minnarako parameter gin leza idellem. So I understand she complicate kadaragabachu nam yonal it's okay wanna and be focus on hyper parameters min qayiracho neger mehonacho minam mawqna allabachu. And then common tuning methods are grid search, random search, Bayesian optimization. So common tuning methods, yet in your hyperparameter or combination of hyperparameter will yield the best result in Milan in the value magna methods. Okay. So,
ሞዴል ቨርዥኒንግ አየር ሃይፐር ፓራሜትር ቱኒንግ ኤንዲንግ በክሮስ ቫሊዴሽን አለ ማለት ነው። ክሮስ ቫሊዴሽን ማለት አሁን ላይክ የተጠቀምነው ቴክኒክ ዋቴቨር ታይፕ ኦፍ ቴክኒክ አሁን ሃይፐር ፓራሜትር ቱኒንግ ከተጠቀምን እሱን ተጠቅመን ያገኘናቸው ቫሊዎች ፕሪዲክሽኑ ላይ እንዴት ይሰራሉ ነው። በቃ አት ዘ ኤንድ ኦፍ ዘ ዴይ ሃው ዳት ሞዴል ኢዝ ፕራክቲሲንግ የሚለውን ግን ኦቨርኦል የሆነ ጀነራላይዜሽን ነው የሚሰጠን። ወይ ደግሞ ስፔሲፋይ ስናደርገው አኪሬሲ ፕሪሲሽን ምናምን እየፈለግን ነበረ እንደነዛ ይባሉ ማለት ነው። ሶ ዘ ቴክኒክ ዩዝ ቱ ኢቫሉዌት ፐርፎርማንስ ኦፍ ሞዴል ባይ ቴስቲንግ ኢት ኦን አንሲን ዴታ አቮይድ ኦቨር ፊቲንግ ማለትም ወደ ሞዴል ፐርፎርምስ ዌል ኦን ትሬኒንግ ዴታ በት ፉሊ ኦን አንሲን ዴታ ምንድነው ስፕሊት ዩር ዴታ ኢንቱ ላይክ ዴታችን ወደ መልቲፕል ሰብሴት እንከፋፍላቸውና ሜይቢ ፎልድ እንፈጥርላቸዋለን ዊች ኢዝ አራትም አምስትም ዲፍረንት ታይፕ ኦፍ አንዱን ዴታ ለብቻው አንዱን ዴታ ለብቻው አንዱን ዴታ ለብቻው ፕሪዲክት እንዲያደርግ ማለት ነው። ሶ ኤንድ ዴን ሮቴት ትሩ ደ ማስ ትሬኒንግ ኤንድ ቴስቲንግ ሴት። ከዛ ኬ ፎልድ ክሮስ ቫሊዴሽን ኢዝ ደ ሞስት ኮመን ቴክኒክ ዌር ደ ዴታ ኢዝ ስፕሊት ኢንቱ ኬ ሰብሴት። አሁን እንዳልኳቸው ለተለያየ ግሩፕ እናደርጋቸዋለን ዴታ ኢት ሰብሴት ኢዝ ዩዝ ቱ ቫሊዴት ኢዝ ዩዝ ዳስ ደ ቫሊዴሽን ሴት ዋንስ ማለት ነው። ላይክ እያንዳንዱ የከፋፈልናቸው መጨረሻ ላይ የምንወስዱ አቬሬጁ ነው። አቬሬጁ ክሮስ ቫሊዴሽን ይባላል ማለት ነው። ኢፍ ዩ ሀቭ ያልግብር ያለ ግራ የገባቸው ነገር ካለ ይክናስ ያለምዛ እንትኑ ላይ ሚድ ዊ ካን ጎ ቱ ዲሞንስትሬሽን። ኦኬ ኦቨር ፊቲንግ ዋት ዱ ዊ ሚን ባይ ኦቨር ፊቲንግ ዘላለም። ኦቨር ፊቲንግ ማለት አሁን ትሬኒንግ ዴታ እና ቴስት ዴታ አለን አይደለም? ፕሪዲክት ያደረግነው ሞዴል ማለት ነው ትሬን የተደረገበት ዴታ በደንብ በልቶታል ወይ በደንብ በቃ አናላይዝ አድርጎታል ማለት ነው። ሶ ዊች ኢዝ እየሰራ ያለው ኦልሬዲ ላየው ዳታ ፐርፌክትሊ እየሰራ ነው እንጂ ያለው ግን ሌላ ዴታ ሲሰጠው ወይ ደግሞ አንሲን የሆነ ዴታ ወይም ቴክስት የምናደርግበትን ዴታ ስንሰጠው ፕሪዲክት ላያደርገው ይችላል። ኦኬ ሶ ደ ሞዴል ኖስ ሃው ቱ ፐርፎርም ዌይ ትሬን የተደረገበት ዴታ ላይ ግን ትሬን የተደረገውን ዳታ አወቀው እንጂ ከሴን ከተደረገው ዴታ ተነስቶ ፓዝ ወይም ደግሞ የሆነ ፍሎ አይደለም አሪፍ ፍሎ አይደለም ቢውልድ ያደረገው የሚቀጥለውን ዴታ ፕሪዲክት ለማድረግ ማለት ነው። ሶ ጥሩ ፐርፎርም ሊያደርግ ይችላል ትሬን የተደረገበት ዴታ ላይ እሱን ድጋሜ ብትሰጠው፣ ግን ደግሞ ሌላ ዳታ ስታመጣለት የምንፈልገውን ቫሉ አይሰጠንም። ለምሳሌ ኮንስታንት የሆነ ሁለት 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 መልስ ያለው እንትን ከሆነ ዴታ ከሆነ ዴታችን እሺ ቁመት ከሆነ እና ቁመት 35 ከሆነ አብዛኛው ሰው 35 ላይ የሚለውን ማለት ነው ሁሉንም በስነ ስርዓት ትሬን የተደረገበትን ዴታ በልቶት፣ ግን አሁን 36 የሚሆንበት ላይ 35 ነው የሚገምተው ማለት ነው። ያ ሃው ካን ዊ ፕሪቨንት ዘላለም ኢዝ ዳት ቲንግ በደንብ ትሬን ተደርጓል ግን ፕሬዲክት ማድረግ አይችልም። አይዲያውም ኦቨርፊቲንግ ሲባል ግራፍ ብትሰራለት ትሬን የተደረገበት ዴታ ላይ እንዳለው ሁሉም ላይ ፊት ያደርጋል ማለት ነው። ቴስት የተደረገበት ላይ ግን ፊት አያደርግም። ሀው ካን ዊ ፕሪቨንት ኦቨርፊቲንግ ሃይፐር ፓራሜትር ቱኒንግ ፓራሜትር ቱኒንግ ቼንጂንግ ደ ሞዴል ወልደር ቫይል። ሶ ዋን ኦፍ ደ ሜትድስ ሃይፐር ፓራሜትር ቱኒንግ። ሶ ክሮስ ቫሊዴሽን ሪዛልቶቹን እያየን ሃይፐር ፓራሜትሮቹን ወይም ደግሞ ለርን ከዴታው ለርን የሚያደርግበትን መካኒዝም እየቀያየርን ከዛ ደግሞ ፓራሜትሮቹ ራሳቸውን እየቀያየርን ዩዝ ሜትድስ ዊ ካን ዲክሪዝ ወይም ፕሪቨንት ኦቨርፊቲንግ። እሺ ሌት ሲ ዚታ ሶ እዚህ ጋር ምንድን ያደረግነው ዊ ሃቭ ኢምፖርትድ ዴታ ፋርማሲ ሴል የሚባል ዴታችን ዴታ አለው ፕሮዳክት ሴልስ ፕራይስ እና ስቶር አይዲ አለው። ሶ ዋት ዊ ዋንት ቱ ፕሪዲክት ኢዝ ዘ ሴልስ ፓርት ፍሮም ዘ ዴታ ኮንቨርስ አደረግን ወደ ዴታ ፍሬም ቀየር ነው ወደ ዴታ ተጠቅመን። ሶ አሁን እዚህ ጋር ደግሞ ፊውቸር ኢንጂኒሪንግ ተጠቅመን ፍሮም ዘ ዴት የሚባለው እንዳለ ዴታ መንዝን ኤክስትራክት አደረግም ማለት ነው። ሶ ዘ ሆል ፕሮሰስ እዚህ ጋር ብቻ ዴታውን አግኝተን ትሬን እና ቴስት ኤክስ ትሬን እና ኤክስ ቴስት ዋይ ትሬን እና ዋይ ቴስት ቫሊዩ ወይም ደግሞ ዴታ ለይተንለታል። ስፕሊት አድርገነዋል በዚህ ላይክ 20% እና 80% 20% ፎር ትሬን ቴስቲንግ 80% ፎር ትሬኒንግ። ሶ አሁን ዊ ካን ዲፋይን ለሞዴል እና ፓራሜትርስ ፎር ቱኒንግ ማለት አሁን እንደየሞዴሉ ይለያያል። ኦኬ አሁን ኢን ዲስ ኬዝ ኢፍ ዩ አር ዩዚንግ ራንደም ፎረስት ሪግሬሰር እና
ኔክስት ላይ ዲሲሽን ትሪ ወይም ደግሞ ሊኒየር ሪግሬሽን ተጠቀምን ቱን ማድረግ ያለብን ወይም እንደ ሃይፐር ፓራሜትር ኮንሲደር የምናደርጋቸው ነገሮች ይለያያሉ። አሁን ለምሳሌ ለርኒንግ ሬት ብዙ ጊዜ የሚመጣው ኒውራል ኔትወርክ ላይ የተገናኙ ሞዴሎች ሲሆን ነው። ኦኬ ሶ ራንደም ዲሲሽን ትሪ ደግሞ ነምበር ኦፍ ትሪ፣ ራንደም ፎረስትም እዚህ ጋር ላይክ ነምበር ኦፍ ትሪ ይሆናል። ከዛ ማክሲመም ዴፕስ ማለት ደግሞ እዛ ነምበር ኦፍ ትሪ ላይ በምን ያክል ዴፕስ ምናምን መግባት አለበት የሚለው ነው። ከዛ ላይክ ሳምፕል ስፕሊታችን ፍሮም ደ ዴታ ምን ያክል በምን ያክል እንትን ስፕሊት እናርጋቸው ወይም ደግሞ ስንት ላይክ አንድ ስፕሊት ውስጥ ምን ያህል ዴታ ይኖር፣ ከዛ ላይክ ስንት ስፕሊት ይኑሩ፣ ስንት ፎልድ ኦፍ ስንት ዴታ ላይ ክሮስ ቫሊዴሽኖቻችንን መጨረሻ ላይ እንስራ ነው። ይሄ ዲፔንድ ያደርጋል ዴታው ላይ አማውንት ኦፍ ዴታ ላይ ያለ ላይ ማለት ነው። ሶ ዴር አር ዲፍረንት ሜቶድስ ሃይፐር ፓራሜትር ቱኒንግን ለመስራት አንደኛው ግሪድ ሰርች ነው ብለናል። ሶ ግሪድ ሰርች ላይ ግሪድ ሰርች ልክ የምንጠቀመው ራሱ ሞዴል አለ። እንዴን እዚህ ጋር የሰጡን ያደረግናቸውን ወይም ደግሞ የቀያየርናቸውን ሃይፐር ፓራሜትሮች ኢንክሉድ እናደርጋለን ማለት ነው። ሲቪ ቱ አጌን ዲፔንድስ ኦን ቅድም ያልኳችሁ ፎርክ ዲፔንድስ ኦን ዴታ ዳዊታ። ለዛ ነው አሁን እዚህ ጋር የምንሰጣቸው ግምቶች እኛ ከዴታው ላይ እናርገን ምናምን ሳይሆን አርጎ ሳይሆን በራሱ ዊክን እኛን ኤስቲሜት የምናደርገው ማለት ነው። በዚህ አይነት ኮመን የሆኑ ነንበሮችን መለየት ትችላላችሁ። ከዛ ኮመን ከሆኑ ነንበሮች ግን ተነስታችሁ በምን ያክል ስፕሊት ይሁን በምን ያክል ትሪ ይሁን ፎር ዲፍረንት ታይፕ ኦፍ ሞዴል። አሁን ሪግሬሽን ነው የምትጠቀሙት ሞስትሊ፣ ለዲፍረንት ታይፕ ኦፍ ሪግሬሽን ሞዴልስ ያላቸውን ፓራሜትር ለየታችሁ ዋት ኢዝ ዘ ቤስት ፓራሜትር ወይ ሃይፐር ፓራሜትር ለዚህ ስፔሲፊክ ዴታ እና ደግሞ ለእንደዚህ ሞዴል የሚለው ማቻርካችሁ ነው ማለት ነው። ሶ and then we're using the grid search model, the grid search model yeah, method, and then x-train now y-train and fit are again. The result will be, and then hyperparameter tadadman, print lama ragi mokkano, grid search based parameters, okay? From this scale, modelu based performi arag bachual, bilan amin nasa bachual, parameters, print na ragallam malito. So like maximum depth, minimum sample split, every data zaga yaskamak nachual, ቫሉ ከነዚህ ከዚህ ላይ ቤስ ፓራሜትር ተብሎ ከመጣለን ቫሉ ማግኘት እንችላለን። እዚህ ከጥቅም ፕሪንት ያደርጋል። ሶ ዊቲንግ ጌት ሃይፐር ፓራሜትር እዛ ሬንጅ ውስጥ ካሉት ቤስት ቫሉ ፎር ሃይፐር ፓራሜትር ውድ ቢ ቤስ ነው የሚሆነው እዚህ ጋር ማለት ነው። ን ደር ዝ ክሮስ ቫሊዴሽን። ክሮስ ቫሊዴሽን ላይ ምንድ የምናደርገው እንዳልኳችሁ ምን ያክል ፐርፎርም እያደረገ ነው ሞዴሉ። ሶ ከላይ ምንድን ሞዴል የጠቀምነው ግሪድ ሰርች ቤስት ፓራምስ አይደለም። ሶ ቤስት ሞዴላችን ይህንን ወስደናል። ኤንድ ዴን ስኮርስ የትኛውን ስኮር ነው ስኮሩ ካልኩሌት የምናደርገው? የቤስት ሞዴልን ኤክስ ትሬን እና ዋይ ትሬን አለን። ሲቪ አሁንም ቱ አለን። ስኮሪንግ ማለት ኔጌቲቭ ሚን አብሶሉት ኢረር። ሶ ሚን አብሶሉት ኢረርን ካልኩሌት ነው የሚያደርግልን ክሮስ ቫሊዴሽን ላይ ዊች ሚንስ አሁን ቴስት ትሬን የተደረገበት ዴታ ላይ ኤስቲሜት የሚያደርገው ነገር አሁን ለምሳሌ እዚህ ጋር ክሮስ ቫሊዴሽን ሶስት ነው የመጣለን ዊች ሚንስ በሶስት ቁጥር የመለያየት እድል አለው እንደማለት ነው። ላይክ 50 ቢሆን ፕሪዲክት በአክቹዋል ቫሊዩ ኦፍ ፕሪዲክሽን የሆነ ነገር ፕሪዲክት ስናደርግ 50 ቢሆን እኛ የሚያመጣለን ወይም ትሬን የሚያደርገው ሞዴል የሚያመጣለን 53 ወይ 47 ነው ማለት ነው። ሶ ትንሽ ዴታ ስለምንጠቀም ነው ከስሪ በላይ ይመጣል ምናምን ብዬ አላስብም። ግን አሴ ቫሊዩ ስሪ ኢዝ ጉድ አይደለም አክቹዋሊ 10ም 10ም ለ15ም ዊል ቢ ጉድ ግን ዲፔንዲንግ ኦን ዴታ ብዛት ዳ ይሃ ባው ኔክ ትንሽ ትሬን ማድረግ ያ ዴታ ስለጠቀሙ ቬሪ ስሞል ሶስት ኢዝ ላይክ ኦኬ ነገር እንጂ አሁን ላይክ ለላርጅ ዴታ ምናምን ስሪ ኢዝ ፕሪሳይስ። ሶ እዚህ ጋር ዊ አር ጀስት ላይክ ትራይንግ ቱ ፊት ኤክስ ትሬን እና ዋይ ትሬንን ሞዴሉ ላይ። ሶ ክሮስ ቫሊዴሽን ሃይፐር ፓራሜትር ቱኒንግን ኪፕ ኢን ማይንድ አይ ዶንት ቲንክ አፕላይ የምታደርጉበት ፓርት ስፔሲፊካሊ የተጠቀሰ ግን ደግሞ ዋናው ፓርት ዊር ጎይንግ ቱ ሴቭ ዘ ሞዴል ብለናል አይደለም። ሶ ሴራ ላይ ስናደርጋቸው ሞዴላችንን ምንድነው ታይም ስታምፕ ወይ ደግሞ ሞዴላችን ሴራ ላይ ሴቭ የሚደረግበት ታይም ስታምፕ በሱ ስም ነው የሚቀመጠው። እንዴን ሞዴል ፋይል ላይም አለ ይህን ታይፕ ስታምፕ ዶት ፒኬል ወይ ደግሞ ሌላ ኤክስቴንሽን አለው በሱ ፎርም ነው ሴቭ የሚደረገው ሞዴላችን። ሶ ሀሳብን ሞዴል ነው ሞዴላችን። ሶ ዊዝ ኦፕን ሞዴል ላይ ሞዴል ፋይል ላይ በዩዚንግ ፒክል ሴቭ አድርገው ነው ሞዴል ፋይል ኔማችንን ዳምፕ ማድረግ እንችላለን። ሶ ራኒንግ ዲስ ማለት ነው ሞዴል ሴቭ ዳስ ሞዴል ይሄኛው
ንግድ ዓመተ ምሕረት ደመወዝ ምናምን ይመጣና እዚህ ጋር ሴቭ ማድረግ እንችላለን። ሞዴላችንን ራሱ ሎካሊ ሴቭ አድርገናል ማለት ነው። ሶ አደር ታይም ዲፍረንት ታይፕ ኦፍ ሞዴል እየቀያየርና ሃይፐር ፓራሜትርን ቱኒንግን እየሰራ ምናምን ወይም ደግሞ ዲፍረንት ታይፕ ኦፍ ሞዴል እየተጠቀማችሁ በቤስ ታይፕ ኦፍ ሞዴል ነው ይሄ የምትሉትን ዊ ክን ሴቭ ኢት። ሶ ኮምፔር ለማድረግ ዊ ክን ጀስት ዱ ዊዝ ኦፕን ሞዴል ፋይል ኔም ይህን ላይክ የምንፈልገውን ወይ ደግሞ አሁን ፕሪዲክት ያደረግንበትን ፋይል ኔም እየከፈትን ፕሪዲክሽኑን ሎድድ ሞዴል ሎድድ ካደረግነው ሞዴል ላይ ኤክስቴስታችንን እየሰጠን ሶ ፋይል ኔሙን ብቻ እየቀየርን ማለት ነው ፕሪዲክሽናችንን መስራት እንችላለን። ዊች ሚንስ በቃ ዲስ ኢዝ ኤክስቴስታችንን ወይም አዲሱ ቫሉን ፕሪንት ለማድረግ ወይም ፕሪዲክት ለማድረግ የምንጠቀመው ይህንን ነው ማለት ነው። ኦኬ ሶ ዲስ ዊል ሄልፕ ሚ ይሄውን ሎድ እያደረገ ኦልሬዲ ካለው ፋይል ላይ ነው ሎድ እያደረገ ፕሪዲክሽን እየሰራ ያለው። ኦኬ ሶ አይ ካን ዱ ዘ ፕሪዲክሽን ሂር። ሶ ሌላ ሞዴል ሰርቼ ቢሆን አይ ካን ሎድ ዳት ዴታ ዳት ሞዴል ከዛ አይ ካን ዱ ዘ ፕሪዲክሽን ማለት ነው። ሶ ዲስ ዌይ ሞዴል ቨርዥኒንግ ማለት ምቺ ነች። ላይክ ዲስ ቱ ፓርት ሞዴል ቨርዥኒንግ ኤንድ ያው ዩዚንግ ዘ ሞዴል ዳት ዩ ሃቭ ቨርዥን ከዛ ላይክ አፕላይንግ ዘም ኦን ዮር ሎካል ከዛ ትራይንግ ቱ ቴክ ዘ ቤስት ሞዴል ማለት ነው። ሶ ዲስ ኢዝ ዘ ሆል አይዲያ። Yeah, this is the whole idea. So, do you have any question? Yeah. Is there any question? So, like we can see, we have shown. So the task that is mentioned now, what you are supposed to worry about is. Okay, how can that you are supposed to worry about is the model versioning. እና ግን ምንድን ነው ሞዴል ቨርዥን ሳረግ ምንድን ነው ማድረግ ያለብኝ ማለት ምን አይነት መለየት አለባቸው? ሰው እንዳልኳቸው የተለያዩ ሞዴል ስለጠቀማችሁ ነው ወይስ ሃይፐር ፓራሜትር ቱኒንግ ለያየታችሁ ነው? ኢቨን ፓራሜትር ቱኒንግ ለያየታችሁ ነው ምናምን የሚለው እሱንም አስቡበት። ግን ኢትስ ናት ዘ ማንዳቶሪ ፓርት። ሀሳቡ ሞዴል ቨርዥኒንግ ስትሰሩ ምን ለያየታችሁ ነው የምታደርጉለት? ሀው ካን ዊ ዱ ሞዴል ቨርዥኒንግ ዊዝ ዲቢሲ። ሶ ኢን ዲስ ኬስ ሴቭ እንድታደረጉት ብቻ ነው ኤክስፔክት የምናደርጋችሁ። ሶ ሞዴል ቨርዥኒንግ ስትጠቀሙ ወንደሩ ፋይል ዊ ዊል ሪኮመንድ ዩ ይሄ ፍሬምወርክ የምንጠቀሙ ከሆነ ኤምኤል ፍሎ ነው የምንጠቀመው። ለማሽን ለርኒንግ ሞዴልስ ብዙ ጊዜ የምንጠቀመው ኤምኤል ፍሎ ነው። ሶ ቢካዝ ሴቭ ስታደርጉ የዛኔ ሞዴሉን ብቻ ሳይሆን ለዛ ሞዴል ወይም ደግሞ ለዛ ያን ሞዴል ቢልድ ለማድረግ የተጠቀማችሁትን ሃይፐር ፓራሜትር ቱኒንግ ኤቭሪ ቫሊዩ ምናምን አብሮ አብረን ትራክ ስለሚያደርግልን ዊ ዊል ዩዝ ኤምኤል ፍሎ። አይ አም ናት ፋሚሊየር ዊዝ ሞዴል ቨርዥኒንግ ዊዝ ዲቢሲ and it's one of the methods. Yeah. ሌላ ጥያቄ ግን አይዚ ከመንድ አሁን ላይክ ሲንስ በሴሽን ደረጃ ኤምኤል ፍሎ ድጋሚ ስለምንመለስበት ፍሬምወርክስ ምናምን ለመጠቀም ትቸገሩ። ኤኒ አደር ኩዌሽን ጋይስ? ገብቷቸው ሴራላይዜሽን ያ ሴሪያላይዜሽን ኩዌሽን ማለት ምን ማለት ነው? ነው ማለት ሴቪንግ ዩር ሞዴል ለማለት ነው። ሶ ላይክ አሁን የምናየው ትራክ ለማድረግ ምናምን ከሆነ እንዳልኳቸው ኢሜል ፍሎ ምናምን እንጠቀማለን ነው ያልኩታ። ሶ ሴሪያላይዜሽን ኢዝ ጀስት አሁን ሞዴላችንን ወደ ሆነ ፎርም ቀይረን እያስቀመጥነው ነው የሚለውን ፓርት ኤክስፕሌን ለማድረግ ነው። ሶ ላይክ ሴቭ እያደረግነው ነው። ኦኬ ሶ ፕሪዲክት እያደረግነው ብቻ ሳይሆን ዴር ኢዝ ዘ ሞዴል ቢልድ ያደረግነው አሁን ሴቭ እያደረግነው ነው። ሶ ዌንኤቨር ዊ አር ኢን ኒድ ኦፍ ኮምፔሪንግ ዳት ሞዴል ዊዝ ዘ አደር ወይ ደግሞ ዌንኤቨር ዊ አር ኢን ኒድ ኦፍ ፕሪዲክቲንግ ሳምቲንግ ዲፔንዲንግ ኦን ዳት ሞዴል ዴን እሱን ሞዴል ኮል አድርገን መጠቀም እንችላለን። ዳት ኢዝ ዘ ፖይንት ወይም ዘ ሜን አይዲያ አማን ነው። እሺ other question? What is the hyper parameter indicates that the print line your code. So it might be complicated learning again. You can just get hyper parameter for research, hyper parameter for random forest. ሪሰርች አይ ሚን ዲሲሽን ትሪ ሊኒየር ሪግሬሽን እያላችሁ ፓራሜትሮች ስለሚለያዩ ማግኘት ትችላላችሁ። ሶ ግን
ኢን ማይ ኬዝ ያገኘ ነው እንትንን ነው ለስፔሲፊክ ለእኛ ለራንደም ፎረስት ወይም እኛ ለተጠቀምነው ሞዴል እዚህ ላይ ዊች ዋን ኢዝ የትኞቹ ፓራሜትሮች ናቸው ደ ቤስት ፓራሜትርስ የሚለውም ማለት ነው። አንድ እዚህ ጋር ያ ፓራሜትር ግሪድ ብለን ማለት ነው የሰጠናቸው ፓራሜትሮች አሉ። ሶ ራንደም ፎረስት ፕሪዲክት ሲያደርግ እነዚህ ፓራሜትሮች ዴር ሃይፐር ፓራሜትር ፎር ራንደም ፎረስት ሪግሬሰር። እነዚህ ፓራሜትሮች ነው ቶሎ ከዴታው ከምንሰጠው ዴታ ለርን ለማድረግ የሚጠቀምበት ፓራሜትሮች እነዚህ ነው። ዲስ ስፔሲፊክ ሞዴል ማለት ነው ለእነሱ የሚሆን ቁጥር ነው የሰጠነው። ሶ ፕሪዲክት ስናደርግ ወይ ደግሞ ዘ ቤስት ሃይፐር ፓራሜትር እዚህ ቫሊዩ ውስጥ ወይም እዚህ ሬንጅ ውስጥ የትኛው ቫሊዩ ነው ዘ ቤስት ቫሊዩ የሚሆነው። ኦኬ ቢካዝ ዊ ሃቭ ዩዝድ ዘ ኤክስ ትሬን እና ዋይ ትሬን። ሶ በእነዚህ ዴታ እነዚህን ዴታዎች ለርን ለማድረግ ኦኬ ቢፎር ዘ ትሬኒንግ ስለሆነ እነዚህን ዴታዎች ለርን ለማድረግ እዚህ ጋር ዴታ እነዚህን ቫሊዩ ሰጠ ነው። ሶ ዌር ጎይንግ ቱ ቼክ ከእነዚህ ቫሊዩ ውስጥ እንዴት ሪያክት እናደርገ ወይ ደግሞ ቤስት ቫሊዩስ ወይም ቤስት ፓራሜትር ሰው ማክሲማም ዴፕስ ቴን ሲለን ማክሲማም ዴፕስ ከአስር እስከ ሀያ ባለው ውስጥ ቴን ኢዝ ዘ ጉድ ቫሊዩ እያለን ነው። ኦኬ ሶ ዊር ጎይንግ ቱ ቴክ አሁን ለቀጣይ ፕሮሰሳችን እዚህ ጋር ቤስት ፓራሜትር ብለን ሴቭ ያደረግነውን ሞዴል ቤስት ሞዴል ብለን ይህን አሁን ላይክ ለክሮስ ቫሊዴሽናችን ራሱ የተጠቀምነው ቤስት ሞዴል የሚለው ሞዴል ነው ማለት ነው። ሶ እሱን ስናደርግ ሃይፐር ፓራሜትር ቱኒንግ ማለት እነዚህ ቫሊዎች ማለት ያንን ሞዴል ስንጠቀም በምን አይነት ቫሊዩ እንጠቀመው የሚለውን ነው የሚያሳይል። ሶ ዴር አር ዲፍረንት ታይፕስ ኦፍ ሃይፐር ፓራሜተርስ ወይም ቫሊዩስ ፎር ዲፍረንት ሞዴል ተላለን። ኤግዛክትሊ። እሺ ኢፍ ዩ ዋንት ቱ ቫሊዴት አወር ሞዴል ዊዝ ኤክስተርናል ዴታ ኤክሰፕት ትሬኒንግ ቴስት ዴታ ሃው ካን ዊ ዩዝ ዳይሬክትሊ ሹድ ዊ ፕሮሰስ ኦል ዘ ትሬኒንግ ፌዝ ፎር ቫሊዴሽን ዴታ። የስ ማለት ቫሊዴት የምታደርገው ሲጀመር ዋት ዱ ዩ ሚን ባይ ኤክስተርናል ዴታ ዴታ ኤክስተርናል ዴታ ዳት ሉክስ ላይክ ይሄኛው ነው ዳት ሉክስ ላይክ ዘ ዴታ ዳ ዩ ሃቭ ላይክ ክሊርሊ ገብቶኛል። ግን ፎር ቴስቲንግ ዴታ ማለት ነው ትሬን ያረክበት ዴታ ያንን ሲትዌሽን የሚገልጽልህ ከሆነ ዴታ ያለህ ኢትስ ኦኬ። ግን ሀሳቤ አዘኝ ዶክተር ፕሪዲክት የሚያደርግልህ እንደዚህ አይነት ፎርማት ያላቸውን ዳታ ስለሆነ ከእሱ ጋር የሚቀራረብ ዴታ እስካለ ድረስ ኢትስ ኦኬ ቱ ዩዝ ዳት ፎር ቴስቲንግ ፐርፐዝ። ግን ቴስት የምታደርግበት ዴታ ለምሳሌ ሌላ ቦታ የሆነ ሌላ ፓራሜትር ወይም ሌላ ኮለም ምናምን ያለው ከሆነ ያው ሞዴልህ በእሱ ትሬን ስላልተደረገ ቀላል ላይሆን ይችላል። ግን ያው ከዚህ ጋር ይዘት ያለው ያው ፎር ቴስቲንግ ዩ ካን ዩዝ ያለክን ዴታ ለሆነ ያክል ከፍለኸው ሶ ለትሬን የምትጠቀመው አይነት ዴታ ነው ለቴስት መጠቀም ያለብህ እንጂ ከውጭም ፍሮም ኤክስተርናል ሶርስ ፍሮም ኤቭሪዌር ቢሆን ችግር የለም። አት ዘ ኤንድ ኦፍ ዘ ዴይ ሀሳቡ ሞዴሉ አዲስ ዴታ ሳይ ወይም ሌላ የማናውቀውን ዴታ ሳይ በስነስርዓት ፕሪዲክት እንዲያደርግ ነው አይደለም። ሶ አስ ሎንግ አስ ፎርማቱ እና ኤቭሪ ሲትዌሽን አንተ ጋር የተመሳሰለ እስከሆነ ድረስ ችግር የለም። ሶ ፎር ኤግዛምፕል ፎር ደ ፋርማሲ ኬዝ ኢትስ ኦኬ ቱ ዩዝ ከኛ ከሰጠናችሁ ዴታ ውጪ ቢኖራችሁ ማለት ነው ለዛ ፋርማሲ የሆነ የማናውቀው ጊዜ ላይ የተሰበሰበ ዴታ ወይ ደግሞ እኛ የማናውቀው ወይ እኛ ያልሰጠናችሁ የተሰበሰበ ዴታ ቢሆን ኢትስ ኦኬ ነው። ገብቶሃል ሀሳቤ ጌታው? ጌታውን ዱ ዩ ጌት ማይ ፖይንት? አደር ኩዌሽን ሶ ዊ ካን ኢን ዘ ሴሽን ሄር ሜይ ቢ ታምስ አፕ ኢፍ ዩር ኦኬ ኤቭሪዋን። እሺ ቴንክ ዩ ጋይስ ጉድ ላክ ስታንድ አፕ ላይ እንገናኛለን አፍተር 30 ሚኒትስ።